ተቀበለች እጅግ ተወዳጅና እጅግ የሚያምር በሊቃውንተ ቤተክርስቲያን ታይቶ ታርሞ የቀረበ ጥዑመ ዝማሬ ነበረ። እነሆታችን ደግሞ አሁን የቀረኝ ነገር አለ። አገር ቤት ገዳማትና አድባራትን ተዘዋውሬ ተቀርቻለሁ። አሁን በቀጣይነት ግን የማወጣቸውን ዝማሬ ላይ ያደጉበት ታቦተ ጽዮን ያሳደገችን የስደት ቀን በጭንቄ በመከራ ጊዜ አማላጅ የሆነችው እናቴን እንዲሁም ደግሞ አብረውኝ ያሉ የደብረ ጽዮን ምዕመናን ጋራ እንደዚሁ ቀጣይ አሁን ዛሬ የምታቀርበው ማለት ነው ይገባሻል ውዳሴ ክብር ማርያምም እግዚአብሔር የሚልና እንዲሁም ደግሞ ብርሃኑ ዘላለም ለእኛ በራልን እግሮቻችንን በሰላም መንገድ ያቀናልን መሐላውን ያሰበ ቅዱሳን ኪዳን እግዚአብሔር ይመስገን የሚለውን ዝማሬ ከለንደን ምዕመናን ጋር ዘምሬ ነው የማቀርበው ብላ አገር ቤት ያላትን ቀረጻ ጨርሳ ባለፈው መለቀቅ የነበረበት ቢሆንም ለዚሁ መርሃ ግብር ብላ ዘግይታ ከእኛ ጋር ልታገለግል ዛሬ በዚህ አውደ ምሕረት ቆማ ልታገለግል ቀጠሮ ይዛለች። ምዕመናን ሁላችንም ልጃችንን ዘማሪት ዮርዳኖስ አበበ የዚቹ የደብረ ጽዮን ፍሬ ናት። በዝማሬው በምታቀርብልን ሰዓት በዚህ ታሪካዊ የታሪክ ሰነድ ሆኖ በሚቀመጠው ተቀርጾ ለመላው ዓለም የሚበተን ዝማሬ ነው እና በእልልታ በጭብጨባ እህታችንን እያበረታታን አብረን እንዘምራለን። እህታችን እዚህ ከመሃል ከፊት ትሆኝና ዝማሬውን ታቀርብልናለች ማለት ነው። አሁን ወደ እህታችን ዘማሪ በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አደራችሁ? እግዚአብሔር ይመስገን አሜን። ሳይገባን በቅድስናው ስፍራ የሰበሰበን የሉላን አምላክ ልዑል እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁን። ብርሃኑ ዘላለም ለኛ ያበራልን እግሮቻችንን በሰላም መንገድ ያቀናልን መሐላውን ያሰበ ቅዱሱን ኪዳን እግዚአብሔር ይመስገን። Yeah.